ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ በኤፍኤም 94.7 ትምህርት ሬዲዮ የሚተላለፍላችሁ የአንደኛ ክፍል የአካባቢ ሳይንስ ትምህርት ነው። በመደበኛ ትምህርትና ያጠቃላይ አድማጮች ፕሮግራም ዝግጅት ንዑስ የሥራ ሂደት የቀረበ የትምህርቱ አቅራቢ አበበ ቸርነት እንደምሰነበቱ መምህር እንደምሰነበታችሁ ተማሪዎች ባለፈው ሳምንት ትምህርታችን ስለ ማህበራዊ ሴቶች በቤትና በጎረቤት በሚል ርዕስ ተምራችኋል። ታስታውሳላችሁ ተማሪዎች? እስኪ የምታስታውሱትን ለክፍል መምህራችሁ ተናገሩ። እባክዎ መምህር የተማሪዎችን መልሶች ይቀበሏቸው። ተናግራችሁ ተማሪዎች? መልካም። እስኪ እኔ ደግሞ ጥቂት ነጥቦች ላስታውሳችሁ። ባለፈው ሳምንት ትምህርታችን በመንኖርበት አካባቢ በቤትና በጎረቤት ለነተገብራቸው የሚገቡ መልካም ተግባራት ማህበራዊ እሴቶች ማለት እንደሆነ፣ ወላጆችን፣ ተላላቆችን ማክበርና መታዘዝ፣ አብሮ ማጥናት፣ የታመመ መጠየቅ እንዳለብን፣ መዋደድ፣ መተባበር፣ መተጋገዝ እንደሚገባን፣ በአካባቢያችን በሚሰሩ የጋራ ስራዎች ላይም መሳተፍ እንደሚገባን ተምረናል ካላችሁ በትክክል መልሳችኋል። ተማሪዎች፣ ዛሬ ደግሞ በ17ኛው የሬዲዮ ትምህርት ዝግጅት ስለ መልካም የእርስ በርስ ግንኙነት ትማራላችሁ። ለመሆኑ ተማሪዎች፣ መልካም የእርስ በርስ ግንኙነት ማለት ምን ማለት እንደሆነ ታውቃላችሁ? ልድገምላችሁ። መልካም የእርስ በርስ ግንኙነት ማለት ምን ማለት እንደሆነ ታውቃላችሁ? እስኪ የምታውቁትን ለክፍል መምህራችሁ እጃችሁን በማውጣት ተናገሩ። እሺ? እባክዎ መምህር የተማሪዎችን መልሶች ይቀበሏቸው። አመሰግናለሁ መምህር። ተማሪዎች፣ የእርስ በርስ ግንኙነት ማለት በቤት ውስጥ፣ በጎረቤት፣ በአካባቢያችን እንዲሁም በትምህርት ቤታችን ውስጥ የሚኖረን መግባባት፣ መፈቃቀር፣ መከባበር፣ አንዳችን ለአንዳችን ያለን መተሳሰብ፣ ወላጆች ለልጆቻቸው፣ ተማሪዎች ለመምህራቸው ቅን የሆነ አመለካከት ማለት እንደሆነ ተናግራችሁ። መልካም ተማሪዎች፣ መልካም የእርስ በርስ ግንኙነት የሚጀምረው ከቤታችን ውስጥ መሆኑን ታውቃላችሁ። በቤታችን ውስጥ ከእህትና ከወንድሞቻችን በመስማማት እርስ በርስ መከባበር፣ መረዳዳትና መፈቃቀር ከቻለን የእርስ በርስ ግንኙነታችን የተጠበቀ ይሆናል። ቤታችንም በደስታ ይሞላል። ከቤታችን በመቀጠልም የእርስ በርስ ግንኙነታችንም የሚያድገው ወደ ጎረቤቶቻችንና ጓደኞቻችን ይሆናል። ተማሪዎች፣ ከጎረቤታችሁና ከጓደኞቻችሁ ጋር ትዋደዳላችሁ? እርስ በርስ ትረዳዳላችሁ? አብራችሁ ስታጠናላችሁ? እንዲህ ካደረጋችሁ መልካም ግንኙነት መስርታችኋል ማለት ነው። ጓደኞቻችሁ ጋር በጋራ ማጥናት፣ የታመመ ጓደኛችሁን መጠየቅ፣ ከጥናት በኋላም በጋራ መጫወት፣ የጓደኞቻችሁን ወላጆች ማክበር፣ ሰላምታ መለዋወጥ አለባችሁ። እሺ ተማሪዎች፣ ጎበዞች። ተማሪዎች፣ በትምህርት ቤታችሁ ውስጥ ከመምህራችሁና ከሰራተኞች ጋር ያላችሁ ምን አይነት ግንኙነት እንደሆነ ታውቃላችሁ አይደል? ልድገምላችሁ። በትምህርት ቤት ውስጥ ከመምህራችሁና ከሰራተኞች ጋር ያላችሁ ምን አይነት ግንኙነት እንደሆነ ታውቃላችሁ አይደል? መልሱን ተራ በተራ
እጃቸውን በማውጣት መልሱ እሺ ባኮ መምህር መልሶቻቸውን ይቀበሏቸው አመሰግናለሁ መምህር ተማሪዎች መምህራኖቻችሁን ታከብራላችሁ አይደል መምህሩን የሚሳደብ የማያከብር ተማሪ አለ እንዴ ይሄን የሚያደርግ ተማሪ ከመምህሩ ጋር ጥሩ ግንኙነት አይኖረውም ከመምህሩ ጋር የሚጣላ ከሆነ ደግሞ ትምህርቱን በሚገባ አይከታተልም ማለት ነው ትምህርቱን ካልተከታተለ ደግሞ ምዘናው ወይንም ፈተናውን አያልፍም ስለዚህ ተማሪዎች ከመምህራንና ከትምህርት ቤት ሰራተኞች ጋር ያለን ግንኙነት መከባበር ያለበት ፍቅር የሞላበት ጥሩ የትምህርት ጊዜ የምናሳልፍበት መሆን አለበት ማለት ነው። ለመሆኑ ተማሪዎች የመማሪያ ክፍላችሁን ታጸዳላችሁ አይደል? ጎበዞች ይሄን ካደረጋችሁ ንጽህናችሁን ትጠብቃላችሁ ማለት ነው። የትምህርት ቤት ግቢያችሁንም መንከባከብ አትክልትን መትከል ውሃም ማጠጣት እርስ በርስ እየተጋገዛችሁ የትምህርት ቤት ግቢያችሁን ማስዋብ ይጠበቅባችኋል ተማሪዎች እስኪ አሁን ደግሞ ቀጣዩን ጭውውት በጋራ እንከታተል መምህር ባኮ ተማሪዎች በጥሞና ጭውውቱን እንዲከታተሉ ያድርጓቸው አረ ሰላም እኔ ቆላዩሽ ስትወድቂ በቀደኛል ጉርደኛ ድንጊ እሺ ልብስሽ ላረግፍልሽ አልፈልግም አልኩሽ አልፈልግም በቃ ምረት ሰላም ምን ሆናችሁ ነው የምትጨቃጨቁት እጂ ምረት ናት እንጂ ሰላም እኮ ስትሮት ወደቀች ከወደቀችበት ላነሳት ስል አትንኪኝ አለች ጓደኛዬ ስለሆነሽ ልረዳት ነው እንጂ አሰብኩት ሰላም ምረት ላንች አስባልሽ እኮ ነው ቢሆንስ እኔ ዘውት ከዝም ብላ አይደል እንዴ ተመለከተች አረ እኔ ዝም አላልኩም ሮጬ ላነሳሽ ስለ አይደል እንዴ አትንኪኛልሽኝ በቃ በቃ በሉ ሁሉን ተው መጀመሪያ ስትጫወቱ በርጋታ መሆን አለበት ሰላም ምረት ጓደኛሽ አይደለች ስለዚህ ጓደኛሽ ስለሆነሽ ደግሞ አንቺ ስትወርቂ ተመልክታ ልታነሳሽ መጣች አንቺ ግን አልፈልግም ማለሽ ይሄ ደግሞ ጥሩ አይደለም ሁለታችሁም ጓደኛሞች ስለሆናችሁ አንዳችሁ ለአንዳችሁ ማሰብ መረዳዳት መከባበር ይኖርባችኋል ይህ ሲሆን ፍቅራችሁ ይጠነክራል እርስ በርስ ግንኙነታችሁ ከፍ ይላል ማለት ነው እሺ ሰላም እሺ በሉ አሁን ታረቁ ምህረት አባሯን አረክፊላት እሺ እንታረቅ እንታረቅሽ ተማሪዎች ጭውውቱን በደንብ ተከታተላችሁ? ለመሆኑ ከጭውውቱ ምን ተገነዘባችሁ? እስኪ መልሱን ለመምህራችሁ ተናገሩ። እባክዎ መምህር መልሶቻቸውን ይቀበሏቸው። አመሰግናለሁ መምህር ተማሪዎች ከጭውውቱ ስትጫወቱ በርጋታ መሆን እንዳለበት ለጓደኞቻችሁ ማሰብ እንዳለባችሁ መረዳዳት እንዳለባችሁ ስትረዳዱና ስትከባበሩ ፍቅራችሁ እንደሚጠናከር በዚህም የእርስ በርስ ግንኙነታችሁ እንደሚጠብቅ ተምራችኋል ጥሩ ተማሪዎች እስኪ አሁን ደግሞ የዕለቱን ትምህርት ዋና ዋና ፍሬ ሐሳቦች ላስታውሳችሁ የእርስ በርስ ግንኙነት ማለት በቤት ውስጥ በጎረቤት በአካባቢያችን እንዲሁም በትምህርት ቤት ውስጥ መግባባት መከባበር መፈቃቀርና መተሳሰብ
ወላጆች ለልጆቻቸው ተማሪዎች ለጓደኞቻቸው ያላቸው ቅን የሆነ አስተሳሰብ አመለካከት ማለት እንደሆነ በቤታችን ውስጥ ከህትና ወንድሞቻችን ጋር ከወላጆቻችን ጋር መከባበር እርስ በርስ መረዳዳት በቤታችን ውስጥ ከህትና ወንድሞቻችን ከወላጆቻችን ጋር በጋራ እርስ በርስ መረዳዳት ከቻለን ቤታችን በደስታ እንደሚሞላ ተማሪዎች ከጎረቤት ጓደኞቻችሁ ጋር በርጋታ ጥናት ማጥናት የታመመ ጓደኛችሁን መጠየቅ ከጥናት በኋላም በሰላም መጫወት ሰላምታ መለዋወጥና የጓደኞቻችሁን ወላጆች ማክበር እንዳለባችሁ ተማሪዎች በትምህርት ቤት ውስጥ መምህራኖቻችሁንና ሰራተኞችን ማክበር እንደሚገባችሁ የትምህርት ቤት ግቢያችሁንና የመማሪያ ክፍላችሁን ማጽዳት ከትምህርት ቤት ጓደኞቻችሁ ጋር ስትጫወቱ በርጋታ መሆን እንዳለበት እርስ በርስ መዋደድ መከባበርና መፈቃቀር እንደሚገባ ተምራችኋል ተማሪዎች በመቀጠል ከእለቱ ትምህርት የቀረቡትን ጥቂት ጥያቄዎች ልጠይቃችሁ እናንተም መልሳችሁን ለክፍል መምህራችሁ እጃችሁን በማውጣት ተናገሩ እሺ እባክዎ መምህር መልሶቻቸውን ይቀበሏቸው አመሰግናለሁ መምህር ተማሪዎች ጥያቄዎቹን ካደመጣችሁ በኋላ ትክክል ከሆነ እውነት ትክክል ካልሆነ ደግሞ ሐሰት በማለት መልሱ እሺ የመጀመሪያው ጥያቄ በቤታችን ውስጥ የሚገኙትን የቤተሰብ አባላትንም ሆነ ሌሎችን ሰዎች ሰላምታ መስጠትና ማክበር የለብንም እውነት ወይስ ሐሰት ጥያቄው ልድገምላችሁ በቤት ውስጥ የሚገኙትን የቤተሰብ አባላትንም ሆነ ሌሎችን ሰዎች ሰላምታ መስጠትና ማክበር የለብንም እውነት ወይስ ሐሰት ተማሪዎች ሐሰት አላችሁ መልካም ምክንያቱም በቤታችን ውስጥም ሆነ በሌላ ቦታም ቢሆን የምናገኛቸውን ሰዎች ሰላምታ መስጠትና ማክበር ስለሚገባ ነው ተከታዩ ጥያቄ ከጎረቤታችን ጋር መግባባትና እርስ በርስ መረዳዳት ይገባናል እውነት ወይስ ሐሰት ጥያቄው ልድገምላችሁ ከጎረቤታችን ጋር መግባባትና እርስ በርስ መረዳዳት ይገባናል እውነት ወይስ ሐሰት ተማሪዎች እውነት ካላችሁ በትክክል መልሳችኋል የመጨረሻው ጥያቄ በቤቱ ስንጫወት በርጋታ መሆን አለበት እውነት ወይስ ሐሰት ጥያቄው ልድገምላችሁ በቤቱ ስንጫወት በርጋታ መሆን አለበት እውነት ወይስ ሐሰት ተማሪዎች እውነት ካላችሁ በትክክል መልሳችኋል ተማሪዎች ጥያቄዎቹን በዚያ በቃው መልካም ተማሪዎች የለቱም የሬዲዮ ትምህርት ዝግጅት በዚህ ተጠናቀቃል ሳምንት የመንገድ ደህንነት በሚል ርዕስ እንማራለን እስከዚያው ደህናውኑ መምህር ደህናውኑ ተማሪዎች አካባቢ ሳይንስ ተመጣጣኝ